ከውራት በፊት የተመሰረተው የሲዳማ ክልል በስሩ ዞናዊ መዋቅር ያደረጀ ሲሆን አሁን ላይ 30 ወረዳዎች 7 ከተማ አስተዳደሮች እንዲሁም ለተለያዩ አገልግሎቶች የተደራጁ 18 የዘርፍ ቢሮዎችን ይዟል እና በነዚህ መዋቅሮች አማካኝነት በክልሉ የሚገኙ ኗሪዎች ኑሮ ለማሻሻል የተለያዩ ተግባራትን ያከናወነ እንደሆነ አዲሱ አመራር ይገልጻል። ከኢቲቪ ጋር ቆይታ ያደረጉት የሲዳማ ክልል ርዕሰ መስተዳደር አቶ ደስታሊ ዳሙ በክልሉ ሁሉን አቀፍ ልማት ለማረጋገጥ የሚያስችሉ የተለያዩ አሰራሮች እየተተገበሩ እንደሆነ ይገልጻሉ። የልማት ሮድማፕ ትክክል ተዘጋጅቷል። ግን የበለጠ ከህዝቡ ጋር በመከራረብ በመወያየት የማዳበሩ ስራ እየሰራን ያለ ነው። እግረ መንገዳችን ያንን ለማድረግ የሚያስችል ምቹ አደረጃጀት የመፍጠር የመንግስት ስራ የሚሰራበት አግሎት የሚሰጥበት ስርዓት የመዘርጋት እነዚህ ጠንካራ የዲሞክራሲና የልማት ተቋማትን የመገንባትና በአሰራር በግልጽ አሰራር የማስተገብ ስራ በትኩረት እየሰራን ያለ ነው። ስለሆነ እንደዚሁ ከሌሎቹ በተለየ መልኩ ኋላ የተደራጀ በመሆኑ የሌሎቹንም ስተቶች ሳይደግም ከዛ ተምሮ የተሻለ አሰራርና አካሄድ የሚቀረጽበት ሁሉንም የክልሉ ነዋሪ የሚያሳትፍና ተጠቃሚ የሚያደርግበት አቅጣጫ ይዘን ነው እየሰራን ያለነው። ከዚህም ባሻገር በክልሉ የአርሶ አደሮችን ህይወት በማሻሻል ምርታማነትን ማሳደግን ጨምሮ የክልሉ ነዋሪዎችን የሚጠቅሙ የተለያዩ አጀንዳዎች እንዳሉ ርዕሰ መስተዳደሩ ገልጸዋል። የልማት ያቀንም ለመመለስ መልካም አስተዳደርን ማረጋግጦ ህዝቡ የረካ ክልል ለማድረግ ውጥኖች አሉ። እነዚህን ጉዳዮች የልማት ተጠቃሚነት ስናነሳ የወጣቶች የስራ እድል የመፍጠርና በተፈጠረው የስራ እድል አቅም ተገንብቶ በቂ ፍትሃዊ ተሳታፊነት ተረጋግጦ በቂ ተዋናይ የመሆን በሂደቱም እንደዚሁ ውጤታማ የሆነ ምርትና ምርታማነቱ አድጎ ገበው ተሻሽሎ ተጠቃሚ የሚሆንበት አካሄድ ላይ አተኩሮ መስራትን ይጠይቃል። በሌላ በኩል በኢትዮጵያ ትኩረት የተሰጠው የአረንጓዴ ልማት መርሃ ግብር በሲዳማ ክልልም ሰፊ ትኩረት እንዳገኘ ርዕሰ መስተዳደሩ አቶ ደስታ ይገልጻሉ። ሲዳማ አሁን በከፊል በከፍተኛ ደረጃ የቡና አካባቢ ነው። አቮካዶና የመሳሰሉ ፍራፍሬዎችን በሰፊው የሚገኙበት ነው። ይሄ ሁሉ ፍሬ የሚሰጡና ምርት የሚሰጡን ቢሆንም እዛው ያሉ ዛፎች በመሆናቸው አየር መበጠበቅ ከፍተኛ አስተዋጽኦ ያደርጋሉ። በድምሩ እነዚህና ባለፉት ጊዜ ተካከልናቸውን አጠናክረን ይዘን ከሄድን አካባቢውን አረንጓዴ ለማድረግ በግልጽ እየሰራን አካባቢያችን እየለወጥን ያለ ነው። በኢትዮጵያ የሚስተዋሉ ችግሮችን በመቅረፍ የበለጸገች ሀገር ለመገንባት በሚደረገው ጥረት ውስጥ የሲዳማ ክልልም ጠንካራ ተሳትፎ እንደሚኖረው ርዕሰ መስተዳደሩ ጠቁመዋል። በተጨማሪም የሲዳማ ክልል ርዕሰ መስተዳድር አቶ ደስታለ ዳሞ በሀገር አቀፍ ደረጃ በተለያዩ መስኮች የተከናወኑ የሚገኙ የማሻሻያ ስራዎች ለኢትዮጵያ ሁለንተናዊ ብልጽግና ጠቃሚ መሆናቸውን ጠቁመዋል። ይሁን እንጂ ከዚህ በተቃራኒ አቅጣጫ በኩይ ተግባር የተሰማሩ የፖለቲካ ኃይሎች ከድርጊታቸው ሊታረሙ ይገባል ብለዋል። በተለየ ሁኔታ እኔ ምርጫ አካሄዳለሁ፣ በተለየ ሁኔታ እኔ አቃለሁ የሚሉ አዝማሚያዎችም እንደዚሁ እያየን ያለ ነው። እነዚህ ከአጠቃላይ ከአገራዊ አሰራር ያፈነገጡ አስተሳሰቦች እና ተግባራትም መታረም እንዳለባቸው ነው የሚያስበው። እንደዚሁ በእጅ አዙርም አገራችን እንዳትረጋጋ እርስ በርስም እንድንባላ የሚደረጉ ጥረቶች ምናልባት የባዕድ አገራት ተልእኮ ካልሆነ በስተቀር ለኢትዮጵያ የሚበጅ አይመስለኝም። የእነዚያን አገራት ተልእኮ ተቀብለው የእነሱን ዓላማ የማሳካትና ለግራ መንገዳቸው ግን የራሳቸውን ቤት የማፈራረስ ውጤትም እንዳያስከትሉ በተለያየ መልኩ ኢትዮጵያ ለማዳከምና ለማፍረስ በሚደረጉ እንቅስቃሴዎች ተባባሪ የሆኑ አካላት በርግጥ አሁን የለውጡ አካሄድ ላይ እንቅፋት የሚፈጥሩበት ሁኔታም አለ።